ውብናት ኢንተርቴመንት ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ውብናት ኢንተርቴመንት ነው ዛሬ የተገኘሁት። ስለ ጃዱ ማኪ ነኝ። ዛሬ ድምጽ ማስመሰልን እንቀጥላለን። ቻናላችን ሰብስክራይብ በማድረግ እንድትተባበሩን እንጠይቃለን። እንግዲህ ከማስመሰላችሁ ድምጽ አንዱን ሞክርላችኋለሁ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስቅለት በዓል ላይ የሚለቀቀው ፊልም ላይ ነው። እንግዲህ እሱን አስመስላችኋለሁ። እናንተ የፊልም ልጆች ይላችሁ፣ በእኔ የማያምን የዘላለም ሕይወት ይኖረዋልና። መምህር ሆይ፣ ዮሐንስ ለደቀ መዛሙርቱ ጸሎት አስተምሯል፣ እኛ ደግሞ አስተምረን። እንግዲህም ስንዴ ብላችሁ ጸልዩ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ ደግሞ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለም አሜን። አባት ሆይ የማያደርጉትን አያውቁምና ይቅር በላቸው። ወደ ፈተና እንዳትገቡ ትጉና ጸልዩ። እናንተ የኢየሩሳሌም ሴቶች ስለሚያታልቅሱ ስለ ልጆቻችሁ እንጂ ዛሬ የሁላችሁ ትንቢት ሁሉ ተፈጸመ። እንዴት ተፈጸመ ይላል ይህ ሰው። እንዴት ተፈጸመ ይላል ተፈጸመ እንዴት ይፈጸማል? ነቢይ በገዛ ሀገሩ አይወደድምና። ሐኪም ሆይ ራስን አድን ትሉኛላችሁ፣ ስለምን ስለኝ ትሉኛላችሁ? መምህር ሆይ አንተ ስታስተምር መከባበርን ታስተምራለህ፣ ስለሆኑ መልካምነትን ታስተምራለህ፣ አታዳለህ፣ ለቄሳር ግብር ይገበር ዘንድ ታስተምራለህን? ይሄ የምስል ዲናር የማን ምስል ያሳያል? የቄሳር። እንግዲያውስ የቄሳር ለቄሳር፣ የእግዚአብሔርን ደግሞ ለእግዚአብሔር። መምህር ሆይ አድነን። መምህር ሆይ እየጠፋን ነው። አረ ጠፋን። ጌታ ሆይ አድነን። ጌታ ሆይ፣ ጌታ ሆይ አድነን፣ እየጠፋን ነው። እናንተ እስከ መቼ እኔን ትፈልጋላችሁ? እናንተ ሸክም የከበረባችሁ ወደ እኔ ኑ፣ ሸክማችሁ ምን ያቀልላችኋለሁ። እንዴት አያችሁኝ? ልጃዱ ማኪ ነኝ። ድምፅ ብሳ አስመስላችሁ ይቆዩ። ሌላ ድምፅ ደግሞ ከዚህ በኋላ ይዤላችሁ ቀርባለሁ በውብናት ኢንተርቴንመንት። እንዴት ነው? ጎበዝ ነኝ? ጎበዝ ከሆንክ ላይክ እና ሼር፣ ኮሜንት፣ ሳብስክራይብ ማድረጋችሁን አትርሱ። ኮሜንታችሁ ለእኔ ያበረታኛል። እንዳትረሱኝ። ከውብናት ኢንተርቴንመንት ልጃዱ ማኪ ነኝ። ሻሎም ሻሎም። ደህና ሁኑ። በሌላ ጊዜ እንገናኛለን። ሌላ ድምፅ። ቻው።